نون التواوس ملكامون النكارة ديناتشن النوك اللبن عدرا السلام عليكم ورحمة الله تعالى وبركاته. ودى عند إمام زند عند سوبة ممتات يمكتلوتن سوست تياك يوش تياك عجو عندنا سيطان يتفترو كأساتنا اندي تي جهنم إسات ياسام موال هلتين اللهن لمن عنا يوم سوستين قدر بميبال نجر علامن مكنياتهم اني بفلك كنت ساعات يفلك كنت النجر ما درك اچلالو علاچو امامهم تياقيون بتمونا كسموت بوحالا بتفي متوت سو يوم بمتناقت من نو يا شيخ علاچو شيخهم بميكتلو ملكو ملسولت عندنيا يني اج يتسرو كمن دنو وين من دنو قالوت كسغا علاچو يانت فيتس قالوت كسغا علاچو تاديا بسغا يتسرو يني اج كسغا يتسرون يانتن فيت كاسممو اندزيهم شيطان كاسات بيفطرم اسات تاسممو علچ هولتين اهون اني انتن بتفي سمتا يهمم سميتون ايتهوالنا قالوت همم تسمتون يالنجي يهمم سميتون على يهوتم مالا تاديا يهن اتقبه ياللون يهمم سميت مايت كالجالك انديتنو اللهن مايت يمتجلو سوستين اهون بتفي اندم متا قدمه اوقه نبر قالوت اي على وكم مالاچو الله انجي مهنم يودفيتن اياوك قالوت عجيب سلا الله منور لم يتأيقونينا سلا جيتاي منور على منور لم يكراكرون سوج ملس يلني انديهم الاتشوال اني مهيم نينا كني ملس اتتبقو بايهون هيدونا يلين تأيقو دنگايون مان اشكمش لمنس تشكمش بلوات كأبابون قرا بلونا مرزن ياهل نقر بعافيزو مزورو لاتيرا تورو نووي بلوت بعجر دولابتشا كمينك أساكس كأين سوور تتقونا مان اندمي مراو تأيكوت كبرندا عداريو درسونا منوريا يتنا كقوشاشا غندا ايبلا ببردونا كليت او مريت لاي ايتنيا بشتا انديت ساياغنيا بلوت جوو كالو برها وطونا ازيا يميگنيو انسساتنا اصوات من بلتو من تتتو اندادگو طيقواچو بسماي لاي يميبرن امورا مان يزهال بلوت كمكينا منگد دار يميتينيون يني بيتي ماننو تباقي بلوت بقا انين اتتأيقو اني لما سردات قالات ياترن يالنا هيدونا بقلون تأيقو مننو بسيت النتش على مولدش بلوت حديسونم هزان انقاقرو كناته ما هزان ستوات مانا سلقسه منس اسلقسه يناتهن توت بوتاون من أسايه وتت ميازون من أساوك بلوت نبيتونم عتلفو بمن أك منا قول بتشنو يهنت عفاج مار يقاقرشو بلوت لاميتوانم بدمنا بفرس مكاكل هونو سالة توتوان بيكور توت دم اندمي وتاو ايتاية نجو وتتكيت مدى بلوات بكتيريا فيروس بعين يمي تاي
ረቂቅ ሆኖ ሳለ በምን አቅሙ ሰውን ፈጀ? አሳውስ በውሃ ውስጥ እንዴት ሳይታፈን ኖረ? እኔ ለማስረዳት ብቃት የለኝም። ጥያቄውን ለራሳችሁ አቅርቡ። ዳመናውን ማን ያንቀሳቅሰዋል? ዝናቡንስ ማን ይመጥናል? ባህሩንስ ማን አገራው? ካፈር በታች ያዋለውን ስፍሬ ማን አበቀለው? ጥቅጥቅ ካለው ደን ውስጥ ጎጆዋን የቀለሰች ወፍ ልጇ የሚገኝበትን እንጨት ዛፍ በምን መልኩ ልታውቅ ቻለች? ንብንስ ረጅም ርቀት ከተጓዘችና ከመኖሪያ ስፍራዋ ከራቀች በኋላ ማን ወደ ቀፏ መራት? ሸምበቆ ረዝሞ ረዝሞ ምን ነው ፍሬ አለማፍራቱ? ሚዳቋስ በሕይወት ዘመኗ ምን ነው ለአንዴ ብቻ ወልዳ መምከኗ? እኔ በቂ መልስ የለኝም። በአፈጣጠራችሁ አስተውሉ፣ ራሳችሁንም ጠይቁ። አላህ ስብሓንሁ ወተዓላ እንዲህ አለ፣ ወፊ አንፉሲኩም አፈላ ቱብሲሩን፣ በነፍሶቻችሁም ውስጥ ምልክቶች አሉ ታዲያ አትመለከቱምን? ሱረቱ ዛሪያት አንቀጽ 21። ወገኖቼ እስቲ እንጠይቅ፣ ምን ነበርን? የት ነበርን? በምን ውስጥ አለፍን? የትነን? ወዴትነን? መጠየቅ ለፈለገ ለማመንም ፈቃደኛ ለሆነ ሰው አምላክን የማግኛ ጥያቄዎች ብዙ ናቸው። እንጠይቅ፣ ለምን እንሰንፋለን? ከምንም ተገኝተን፣ ከደካማ ፈሳሽ ተነስተን፣ ከአጥንት ተሰካክተን፣ ሥጋ ቆዳ ለብሰን፣ ሩሕ ተነፍቶብን፣ ከጠባቧ የጨለማ ቤት ወደዚህች ዓለም የመጣን፣ በሂደትም ሰው የሆንን ፍጡራንን ራሳችንን እንዳልፈጠርን እናውቃለን። የሰዎች ስሪት የፋብሪካም ውጤት እንዳልሆንም አይጠፋንም። አላህ ስብሓነሁ ወተዓላ እንዲህ አለ፣ አም ኹሊቁ ሚን ገይሪ ሸይኢን አም ሁሙል ኻሊቁን፣ ወይስ ያለ አንዳች ፈጣሪ ተፈጠሩን? ወይስ እነርሱ ፈጣሪዎች ናቸውን? ሱረቱ ጦር አንቀጽ 35። ታዲያ ምነዋ ማመኑ ከበደን፣ መቀበሉ ቆረቆረን? አላህ ማን ነው እንበል? ጠይቀንም እንመን። አላህ ስብሓነሁ ወተዓላ እንዲህ ይላል፣ አላሁ አለዚ ኸለቀኩም ምን ضዕፍን ثመ ጀዐለ ምን ባዕድ ضዕፍን ቁወ ثመ ጀዐለ ምን ባዕድ ቁወትን ضዕፈን ወሸይበ የኽሉቁ ማ የሻእ ወሁወ ልዓሊሙ ልቀዲር። አላህ ያ ከደካማ ፍትወት ጠብታ የፈጠራችሁ ነው። ከዚያም ከደካማነት በኋላ ኃይልን አደረገ። ከዚያም ከብርቱነት በኋላ ደካማነትና ሽበትን አደረገ። የሚሻውን ይፈጥራል፣ እርሱም አዋቂው ቻዩ ነው። ሱረቱ ሩም አንቀጽ 54። ሰማይ ያለ ምሰሶ መቆሙ፣ ምድር ያለ ችካል መወጠሯ፣ ፀሐይ ያለ ገመድ መርጋቷ አላህ ስለ መኖሩ ምንም ፍንጭ አይሰጥም ትላላችሁን? የሰው ልጅ ሁለቴ ሕፃን መሆኑ፣ ሀብት ንብረትና ልጅ ተርፎት ሳለም ባዶ እጁን ይህችን ዓለም መሰናበቱ፣ ዘመድ አልባም ሆኖ ብቻውን ወደ መቃብር ጉድጓድ መወርወሩ፣ የሰው ልጅ መመለሻ እንዳለው አያመለክትምን? የሕይወት ትርጉምና በዚች ዓለም የመገኘት ሚስጥሩ መጥቶ መሄድ፣ ኑሮ መሞት፣ ሞቶ መበስበስ፣ በስብሶ አፈር መሆንና በዚያው መቅረት ብቻ ነው የሚል ካለ በርግጥም ትልቅ ስህተት ላይ ነው። የሚያስተባብለውም ከሃዲ ነው። ከዓለም መፈጠር በኋላ የመጣ ሰው ስለ ዓለም የመናገርና ስለ ፈጣሪ የማስረዳት አቅም የለውም።
ለጊዜው ምን እንደሆነ እንጂ ወደፊት ምን ሊሆን እንደሚችል የማያውቅ ምስኪን በቅርብ መጥቶ በቅርቡም ይህችን ዓለም የሚሰናበት ተራ ሰው ወደፊት ስለሚሆኑት ሁኔታዎች የመተንተን ብቃት ስለምንም የመተንበይ አቅም የለው። ከምንም ያስገኘን አምላክ ያስገኘውን መመለሱ አይከብደው። እንቅልፍ የሞት ታናሽ ነው። አላህ ገድሎ የሚቀሰቅሰን ስለመሆኑ ማሳያ ነው። አላህ ስብሓነሁ ወተዓላ እንዲህ አለ፣ አላሁ የተወፋ አልአንፉሰ ሒነ መውቲሃ ወለቲ ለም ተሙት ፊ መናሚሃ ፈዩምሲኩ ለቲ ቀዳ ዓለይሃ አልመውተ ወዩርሲሉ አልኡኽራ ኢላ አጀሊን ሙሰማ إن في ذلك لآيات لقوم يتفكرون. الله نفسوچن بموتاچو گیزی یوسدال یاچنم یال موتچون بنقلفوا گیزی یوسداتال تادیا یاچن موتن یفردباتن ییزاتال لیلایتونم اسکتوسنه گیزی درس یلقاتال بزیه وست ለሚያስተነትኑ ህዝቦች ምልክቶች አሉበት። ሱረቱ ዙምር አንቀጽ 42 የሰው ልጅ ያለ ዓላማ ወደዚህች ምድር አልመጣም፣ ፍጥረታትም በዘፈቀድ አልተገኙም። በዚህች ዓለም ያለ ጥርጥር ፈጣሪ አለ። ከሞት በኋላም በእርግጠኝነት ህይወት ሌላ አለ። እዚያም ሁሉ የሰራው ይከፈላል። ሞቶ መነሳት ባይኖር ኖሮ ጥሩ ሰው በጥሩነቱ እኩይ ሰውም በክፋቱ የሰራውን ውጤት አያገኝም ነበር። የትክክለኛ አእምሮ ባለቤት ለሆነ ሰው ከተፈጥሮ በላይ ተናጋሪ ምስክር አያሻም። ዩኒቨርሱ ወይም አውደ ዓለም ማንበብ ለፈለገ ሁሉ ክፍት መጽሐፍ ነው፣ ይነበባል። ሰሪ ፈጣሪ እንዳለውም ይመሰክራል። ተራራውና ሜዳው፣ ጫካና ምድረ በዳው፣ ሸለቆ፣ ወንዙ፣ የብስና የውሃ ክፍሉ፣ ሰውም ሆነ እንስሳው በአጠቃላይ በዓይን የምናያቸው በእጅ የምንዳስሳቸው ሁሉ እጹብ ድንቅ የሆኑ የአምላካችን የአላህ ስብሓንሁ ወተዓላ ስሪቶች ናቸው። እናም ልብ ያለው ልብ ይበል። ልብ ካላለ ፋይዳው ደም ከመርጨት የዘለለ አይሆንም። አእምሮ ካላገናዘበ ቅን ነው፣ ጆሮም ካልሰማ ቅጠል ነው። ነገሮችን ልብ እንበል። አላህ በሰጠን ጸጋዎች ተጠቅመን ፈጣሪን ለማግኘት እንሞክር። እውቀታችን አንታለል። ውስጣችን እያወቀም ሆን ብለን ነገሮችን አናስተባብል። ያ ረብ መንገድህን አመላክተን ፍለጋህንም አስተምረን። አላህ ስብሓነሁ ወተዓላ እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያደርገን። ስብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሀ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ ወአኺሩ ደዕዋና አኒል ሐምዱ ሊላሂ ረቢል ዓለሚን ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።